አንድ ነጥብ አምስት ቆይ ወይዘሮ ናርዶስ ጤና አስተልኝ ወይዘሮ ናርዶስ እኮ ነው ደወሉት ታውቃቸው አለ አይ አላቃቸው ወይዘሮ ናርዶስ አላቆትም ሚኒስተር ነገር አንስ አላቃቸው ሚኒስተር ነገር አዎ አላቃቸው አንቺ እደነንስ አላቃቸው አላቃቸው አታቃቸው ሰርተን ሲሄ ልጅ ሰርተን እሳቸውን አቃቸዋል እሳቸውን ማለቴ ይቅርታ ልጅ ያሱን ነው ማቃቸው ታነባለህ እኮ አንተ ጎበዝ ነህ ወዳን ማርበስ መጣው ወይዘሮ ናርዶስ ይገርማል እኮ ይሄ ቤት እንደው በጣም እኮ በደንብ እንደው አይቻላቅም እንደው ከሰራችን አንጻር ወይዘሮ ናርዶስ ኢንጂነር በደንብ ይገርሞታል ወይዘሮ ናርዶስ ዋና ጉዳይ የመጣሁት ልጆትን የሚፈቅዱልኝ ከሆነ ወደ ውጭ ለሥራ ጉዳይ የሚሄድበትን ነገር ያው ለማራዘም ነው ክብር እኮ ደረጃ አለው ለምሳሌ ሁሉት ይሄ አዎ ኢንጂነር የኮለኑ ሷ የሚስቴር ነገር አለች አዎ አንተ ደግሞ የሻምበል ባሻ ልጅ እና በጃላሉኝም በቃ ቻው የተወደቅሻል አልኳት እናቴ ዛሬ ቤቱ አድረስ ለጥየቃ ቢሄድ ትንግርት ሳይሆንባት አይቀርም ሰርጽዬ ሂድስኪ ኤዲ ያልጨረሰችም ውጪ ይበላት እኔ አልሄድም እያልሽ ነበር ምን ኤዲ አያትሽን ለመጠየቀኛ እኔ አልሄድም አላልኩም ግን መኪና ውስጥ ከለሚጋ ሙዚቃ እያዳመጥ እንጠብቃቸዋለን። ከለሚጋ? ሄድዬ አስቢ እንጂ አንቺ እኮ የሚስቴር ልጅ ነሽ። ሳህን ጠፋና አብረን ብንበላ ጭራሽ ሙዚቃ እናዳምጥ። ነገር ዝም ትላቃለህ መብቴ ነው ካለች ነፃነት ከዚህ ጀምራል Here we go again, I can't wanna be more than friends. So take it easy on me, I'm afraid you'll never satisfy. Here we go again, we'll stick like that.
መጣች እኮ። ምን ነው? ባትሪ ነው መሰለኝ። እና ምን ታታለው ታዲያ? በግፊ እነሳላ። ማን እንደ ይፈልግ? እና ምን ፈልግ? ሙዚቃ ማዳመጥ ነው ይፈልግ። ሙዚቃ? የማን ነሽ? ሙክ በልደትዬ በቤት እስክደርሽ ድረስ አላስችል ብሎሽ? አይዞሽ አባይ እስኪገደብ ጠብቂሽ። ያን ያህል አቅርቦት ስለሚተርፈን መንግስት በየመኪናችን ቆጣሪ ስለሚያስገባልን ሁላችንም ገይዘን በእናትሽ ግቢና ቁጭ ልሞክር። ኮፈኑን በርግጁ። ፋቶ ተከፈተልሽ? ምንድን ነው? ስድብሽ እንደዚህ ከሆነማ ምትሽ ይናፍቃል ማለት ነው። ለማንኛውም የመኪና ችግር ተፈቷል። ግንና ሞክር እስቲ። Here we go again. I kind of want to be. እንታወቅ ኤደን ነገር የሚስተር ነገር አለች ናት። ታይ እንጂ ታምራት ይባላል። ታምራት ወቸራ የሹፌር ወቸራ አለች። ተማሪ ነው? ተምሮ? አረ ተምሮ እንኳን ለጊዜው ገትረዋለሁ። ክፍለ ከተማ አካባቢ ነው የምወርከው። የክፍለ ከተማው የዘመናዊ ዳንስ እና የሙዚቃ ስልጣን ነው። ሙዚቃ? ፒስ በቃ ነከውት። ምንን? እጃለሁ። ሄደኩ። ምን ሄደ? ብራሱ ግን ጅዋን ችግር አለ። ምከታ ዲቆሽ ነው ፋዘርስ ምን ይላል? ችግር የለውም አየር ንቀበል ሄደና Ah.
ዛሬ ጸዳ አድርጎሽ ይመጣል። አጭቆ ተስማምተሽ ልጅ ትሬኒንግ ዋርክ ልጅ ዛዜ ረግጣል መጣም ብላ መቅረቷ ነው ማለት ነው። ሰርጸ ይድና ጥራት እስኪ ዜማ ክሬት ያረኩ ስለሆነ እንዳናብሽም ብላለች። ማነሽ የቤተሰብ ጉዳይ ስለሆነ ውይይቱ አንቺ ነው የመለከትሽ? በቃ ችልሽ ተውካት ማለት ነው? መተው አይደለም ማሚ። አንቺ ዝም በይ። ቤተሰቡን የሚያዋርድ አጉል ስራ ስትሰሪ አበጀሽልኝ እሰይ እደግልኝ ስትባይ አንቺማ ምን አለብሽ? አካሄድ ንግግራችሁ በመረጃ ላይ ብቻ የተመሰረተ ነው። አባቢ ሙዚቃ ሙያ አይደለም? በደረጃው ለሚሰራው አዎ። ተመልከቺ አባትሽን ጓደኛ የሚኒስቴር አሊ ልጅ ተመልከቺ። ኖርዌይ ሀገር 2 ዲግሪው ሰርቶ የመጣ ትንሿ ደግሞ እዚህ ቅርብ ኬንያ የቋንቋ ጥናቷን እየተማረች ነው። ማሚ እኔ አላማዬ ታለንቴን ፈልጌ ማግኘት ነው። አረ ምን ወጣት መብዙዝ ነሽ? ኤዱ አንቺ እኮ የሚኒስቴር ልጅ ነሽ። ክብር ይገባሻል? ክብር ሲጀመር ለክብርሽ እንጂ ለሌታነት ቅጣት አላሰብሽም። ቆይ አባቢ ሚኒስተር ያለ አንቺ የሚኒስተር ሚስተሮች ምን ክብር ያገበግብሻል? እኔ ምን ነገር በቃ ዝም አልካት ማለት ነው? ይህን ያህል አመት በትጥቅ ትግል በሰላማዊ ትግል
መስዋዕትነት የከፈልኩት ለልጄ ለቤተሰቤ ለሀገሬ ህዝቦች ነጻነትን ለማውረስ እንጂ ለተራራና ለወንዝ ብቻ አይደለም። ሰርጽ አንተ ስምን ትላለህ? እኔ እርቦኛል ብሎ አም ሃንግሪ ከምር ሙዳለሁ ይነፋል። ምንድን ነው የሚነፋው? ፊኛ። ፍሬንዶች እንግዲህ ትሪስ ቀነች የቀረችን ዝግጅታችንን ለማቅረብ ይሄን አቋማችንን ይዘን ከቀረብን አትጠራጠሩ ጨላው የኛ ነው። አለበዚያ ግን በሸሉ ፋውል ተሰርተናል ማለት ነው። ስለዚህ ሁላችንም እንዘጋጅ። አሪፍ ነው ዛሬ መቀየር እንችላለን ወይ? ጥያቄሽ አሁን ያልከው በአማርኛ ትደግሚ? ችልጅ እስካሁን አልመጣችም? ደውላ ነበር። ከተፈቀደላት አንድ ሰዓት ለማራዘም ፍቃድ ጠይቃኛለች። ፈቀድክላት? እኮ ከማንም ወመኔ ጋር አንድ ሰዓት ታይንጅ ናርዶስ እኔ ያን ያህል አመት የታገልኩት ልጄ በፍላጎቷ ስሜቷ እንድትከተል የሚያስችል ነፃ ስርዓት ለመዘርጋት እንጂ ለሌላ አይደለም። ክብር እኮ ነው ነገር። ከክብር ግን መብት ይበልጣል። መብት ታውቂያለሽ? ነፃነት። All that bullshit's for the birds. You ain't nothing but a vulture. በርድ ምሽነ ልበል አ አላረፍሽም? ለምን ደው በማርኛ ማታወራ? ኧረ ይዶ አይነፋም። ቆይ አይነፋልኝ ማለት ነው? ደስ አይልም ማለት ነው? ቆይ ግን አንቺ መቼ ነው አብረሽን ብቻችንን? ጋርዶቹ አንቺ ወይ ለምን እንደ ተሳቢ ያስፈልግሽ? እኔ ግራ አይገባኝ። አባቴ አይደለም እናቴ ናት የመደብችልኝ። አርጉ ያለቻቸውን በሙሉ ያደርጋሉ። ደግሞ ሲዝኑ ሲያልቅ ከሰመር ታይም በኋላ ምን አልሽ? ፈርስት ሚስተር አቦ በእናትሽ በአማርኛ አውሪ። አይነፋ የመጪ ከሁለት በኋላ መደበኛ ትምህርት ይጀምራል። ስለዚህ ትኩረቴን በሙሉ ወደዛ ማድረግ አለብኝ። ያኔማ እኛ ምን እንረሳለን? ወፍ የለም ማለት ነው። ሙዚቃን መርሳት አንተን ከመርሳት በላይ ይከብዳል። በዛ ላይ ፋሚሊ ከባድ ሚዛን ነው። እናቴ ዱርዬ እንዳታ ዱርዬ ዱርዬ ነው ያልሽ? ኧረ ይደ እኔ እኮ ዱርዬ አይደለሁ አራዳ ነኝ እንጂ። ፋሚሊ ያያሉ። አራዳ ማለት ፈጣን ተረጂ ማለት ነው። እርድና ደግሞ ቀድሞ መገኘት ነው። በዛ ላይ ባህልና ትውፊቴን ያዳ ቋንቋ ያወራ ባህል ትውፊት ምናም ትላለህ እንዴ? ስማ እኮ የዛሬ ዘመን ባህል ነው። ለምሳሌ አይነፋንም ተመልከች፣ ከቻይና ነው የመጣው። ምን እንጂ ያዳ ቋንቋ ብቻ ስለተናገርኩ ባህልና ትውፊቴን ምረሳ ከንቱ እንዳልመስልሽ። እሺ
it's an awkward silence. So leave your keys on the kitchen counter and give me back that ruby ring with the big diamond. Shit is over, what you tripping for? I don't wanna have to let you go, but baby, I think it's better if I let you know. No. I'm on some new shit, I'm checking my deuces. I'm on. I'm moving on to something better, better, better. No more time to make it work. No. Make me wanna say, say bye bye. እንደ ነገር መንገርሽ ምን ክራጎን እንድትኝ ይፈልጋል? ክራጎን ምንድነው? ክራጎን አጥንቴ አጥንቴ ትክረለው መሆናለም ከረ እንዴት እንደዚህ I finally noticed it, it finally hit me. Like Tina did Ike in a limo, it finally hit me. I got a new chick, and she ain't you. She fall up and thick, she give me deja vu. And all that attitude, I don't care about it. But all that shit I do for her, you gon' hear about it. Breezy rap, two up, two down, but I'm just putting two up, chucking up the deuce now. I'm on some new shit, I'm chucking my deuces. Edu, ane katame gyalish nagar mene mala mare. I think Fikr says it again. Me? ያመጣችሁ አንድ ቤት ብቻ ነው የገባባት። አንቺ ግን ስትሬት የነበረ አሉ ያመጣሹ። በምን አወቁ? አንቺ ማመን አለብሽ። ልጄን አዝማሪነት አስገብተሽ አንቺ ኤውን ሰብስቢ እንጂ። ማመን ሆነሻል? እንደ ያራውን ሳበዛሹ አይነፋም። ምን? እንትን ይሄ የኤዱ ሰርቪስ መኪና ክላክሱ ተበላሽቷል። አዎ አይነፋም። ይሄኛው አይነፋም ሌላ ያኛው አይነፋም ሌላ ማናተ ክላክሱ ተብላሽቷል እንዴ እኮ ቲ ለሩ በል ወደ ቤት እንግባ እዚያ እንግባ አጀብ ከማንተ ልጅ ነው ነኝ ልጅ እናትሽ የምትልሽን ስሚ ቲ መረረኛ በገባው ወጣው ቁጥር እንክብካቤ መረረኝ እኔም እኮ ነፃ እንድትሆኝልኝ ነው የምፈልገው ግን ደግሞ ከፍተኛ የመንግስት ኃላፊነት ላይ የተቀመጠ ሰው ልጅ መሆንሽን አትሰንጊ አይሽ እኔም ማጥቃት ይፈልገ ባንቺ ሊመጣብኝ ይችላል በርግጥ ባንቺ ሙሉ ምነት አለ እኔንም ሆነ መንግስትን የሚጎዳ ተግባር ላይ እንደማትገኛ አውቃለሁ። ወጣለው አባቢ። እኔም ወጥቻለሁ። ጋሼ ነገራ? ወይ ለሚ? የኤደን ፕሮግራም እኮ ሶስት ቀን ብቻ ነው የቀረው። ሾው ላይ ያገኙላስም እንዴ? እንግዲህ ከባድ የሥራ ኃላፊነት ካልገጠመኝ ምን አዲስ ነገር አለ? ከሶስት ቀን በኋላ ሬስቶራንት ውስጥ ዝግጅቷን ታቀርባለች። በጣም ጥሩ። ልክ ዘፍና እንደጨረሰች
ከመድረኩ ጀርባ ስትገባ የምትጠጣው የፕላስቲክ ውሃ በእኛ ሰዎች ተዘጋጅቶ ይቀርብላት። በውስጡ ግን በጤናዋ ላይ አደጋ የማያስከትል የአደንዛዥ እጽ ጭማቂ ይጨመራል። አላማችን አንድና አንድ ነው። በዝግጅቱ ዕለት አባቷ ፊት አቅላንስታ ያላስፈላጊ ድርጊት ስትፈጽም ማሳየት ነው። ያኔ አባቷ ይሄ ሙዚቃ ለምትለው ነገር ተስፋ ያስቆረጠላታል። ፎቶግራፍ በጣም ያስፈልገኛል። ካሜራ ዛችሁ በመግባት ፎቶ ታነሱልኛላችሁ? ግልጽ ነው። ሌላው የፕላስቲክ ውሃው በእኛ ሰዎች ይዘጋጅ እንጂ የምትሰጣት የራሷ ጓደኛ የሆነችው ለምለም መሆን አለባት። ለምን? በጣም ጥሩ ጥያቄ ነው። ለጠፋው ጥፋት ልጅቷን በማጋለጥ ዳግመኛ ከኤደን ነጥሎ ማባረር ያስፈልጋል። ሷነች ለዚህ ሁሉ ነገር ይዳረገቻት። ሲጀመር በትምርቷ ጎበዝ ስለሆነች እንጆ እየከፈለላት ከነኤደን ትምርት ቤት ጋር ተቀላቀለች። ለማንኛውም መወገዳ came to dance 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 i hit the floor cuz that's my plans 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 እዚህ አረንጓዴ ቅጠል ላይ ምርቃናን እናመስግናለን። ማንንም ቢንጫጫ አይቀርም በርጫ የጫት ቃኞች ባላራት ነጥብ ያቋም መግለጫ በርጫ ያሪፍ መቀመጫ ዱካክን ማምለጫ ያዘዘ አንተ ምንድን ነው መሰረው? አረ እዛም ላይ መንጠልጠል እንደማይመች ታቂያለሽ። ታዲያ ካልጠቀመ ለመጣ እዛ ቤት ቁጫትረ ምን አንጨረጨረሻል? አንቺ የመቀመጫሽ ከተከፈለሽ ምንሽ ቃል? ያ ምን ከፍሎ እንደሰው አይደል? ወይ እኮ ደወልኩልህ። እኔ ማነሳው ጥንቁ እንጂ የት ሆነ ነው? እኔ በርጫ ቤት ነኝ። እያ ያ አንይ ጫት ቤት ነኝ ያለው። እንዴ ምን ያለው? እየቃንኩኝ ማለቴ ዳቦ ቆሎ ጫትስ? አራዳ እኮ ጫት አይደል? ለምን ያወራረዳላ? ትርፍና ኪሳራውን ደሞ ዜሮ ድምር ነው ካለ በኋላ ለፋሮች ትብላቻለህ። ደጋግሜ ነግሬሻለሁ። የትኛውም መንፈሳዊ ምን ሃይማኖታዊ መጻፍ ላይ ሱሰኝነት ይጥቀማል የሚል ነገር አላነበብኩም። ቆላንታ ሃይማኖትክ ምንድነው? ሃይማኖት የማያባቶች ነው። እምነቴ ግን ፎንቃ ነው። በእግዚአብሔር አላምንም ይያልከ ነው? አረ ተሸውድሽ። God is love እግዚአብሔር ፍቅር ነው። ፍልስፍና አላጠፋ። በእግዚአብሔር ታምናለህ ማለት ነው? አራዳ እኮ ነው ፍቅር። እግዚአብሔር የለም ብዬ ከሚኖር አለ ብዬ ባይኖር አይሻል? አልከፍልበት። ከበደ ሚካኤል ምን እንዳለ ታውቂያለሽ? ምን አለ? ጽድቅና ኩነኔ ቢኖርም ባይኖር ከክፉ ደግነት ሳይሻል አይቀርም አላለም? ለምን እንደው ታውቂያለሽ? ለምን እንደ ያለው? አራዳ ስለሆነ ነው። አንተ እንዴ ኩያረካቸው እንዴ? የጥበብ ሰው እኮ አንተ አይባልም። ቆይ ግን እናንተ ከፍልስፍና ወጣ ብለን መቼ ነው ፍቅርም እናወራው? አንቺ ኮነሽ ነገር እየፈረድሽ ደንፉ ምናምን የምታስጨርኝ ምን? ይሄም አርገባሽ? አደራ ጥሩን ቁልፍተኝ ተሽደርልኝ። ነገ ለዝግጅታችን ወሳኝ የሆነ ስልጠና አለ። እዛ ላይ ደግሞ የነገር ከተሯችን እንደሆነ ታውቂያለሽ አይደል? አንቺ ከጋርዶችሽ ማነት ጀረሶችን ነው ማስተዋወቅ። ስለዚህ ብትሽም ትችያለሽ ባትሽም ትችያለሽ።
እሺ ኢንጂነር አንተ አገር ለአገር ስትንከራተ ትች ልጅ ከጅሽ ልክ ማለቷ ነው አይደል? እርሶ በጄ ይበሉኝ እንጂ ወይዘሮና አብስ እዳው ገብስ ነው ወጡ ገብስ ያቀሉ እዳው ገብስ በቃ ይሄ ገብስ ያቀሉ አዎ እዳው ገብስ ገብስ ነው። እኔ እኮ እና እንደው አባቷ ያሉኮ እርሶ ማማከሪ አስተዋይ ወይዘሮ መሆኑትን እኮ መርዳት አስተዋይ ያቀሉ አስተዋይ እንጂማ ሚኒስተር ነገራማ ሄይ ልጅቷን አጉል ነጻነት ነጻነት ይያሉ መረን ለቀቋት መረን ያቀሉ ይሄ መልቅ መረን በቃ መረን ለቀቋት። ወይዘሮ ናርዶስ ነጻነትና መንገድ ስራ አንድ ናቸው አንድ በቃ አይ አንድ አንድ ለጓም ካልተበጀላቸው ያጨረሻ ያላቸው ወይ ብለው ነው ምን አሁንም ማረፈደ ኤደንን በጅ ማስገባት ፓርት ታይም ስራ መሆን የለበት እሱን ለኔ ታውት እሷን ምን ማስገባት ለኔ ታውት አሁን እንዴት እኮ ነው ማቼ ነው ይሄ ትሪት ነው ምናምን አቀርባለሁ ያለችው ነገ ነገ መልካም የሷን ነው በዚህ ዝግጅት ላይ ያላተን እንትን ከስከመጨረሻው የማቆራረጡ ስራ በኔ ፎርማንነት ፎርማን አቀሉ አይደል ፎርማን በቃ በእንደ በቃ ፎርማን ነው ሞኔ እንደ በጣፍ አርጂ ከመጨረሻው ሙዚቃው በቃ ይባል በጣጡ እንጂ ዲው ፎርማን ደስታው ኤደን ነገራ ዝይታችን አንድ ቀን ነገራ ታቃለ ዛሬ ከጥራችን ምን እንደሆነ ታቂያለሽ አይደል? አንቺ ከጀሎስቲ ጋር ወስደው ማስተዋወቅ ታድሮት ይያያጭ ይሁን አታሪ ሸውዳለ ምን ይችላል አንቺ ብቻት እንብርስ ተከፈይ ታታሎ ኪካርንችም እሺ ያው ላይፎን ደበላሽ ግን አሪፖታ ላይ ያተና ሸራለች ፒስ ስላሰብክላት በጣም አመሰግናለሁ። አሁን በእናት ይደና ሜላትን ጥራት እሺ ማማይ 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 ዳለነ ተማማ በሮ ማማ ዲሚለ ማማ ዘት ፉዴቶ ሞን ቤቤ ፉዴቶ ቤቤ ፉዴቶ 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 አዲስ ነገር አለ ጃል? ሁሉም ነገር ሰላም ነው።
ጥሩ ያው እንደተለመደው የተለማመደሽ ለማንኛውም ነቅታችሁ ጠብቁት እሺ አምፖላችን ነው ኢኖዋ ደሙ ቀራራ ነች ዛጋም ካልሻችን አለ እንደዚህ አይነት ነገር እናንተ ቤት የለችማ አይ የለችም ናትና አባቴ ሄደው ነው ማዘርና ፋዘር ባክሽ መርሽዋል ምንድነው የሚመርፉን ጭራዋል ምኑን የጫርት ነክተውታል ሄደ ቆይ ታምም ተፈታውራ ምኑን ነው የሚነቁት ሞተዋል አጠይሎ ማንቺ ማመን አረሽ ተበሳካ ወግድ ነው ሳቀ በእናትሽ ይደል ሳቀ ሳቀ ፍቅር ላንተ ነው እንደዛ ጨረቃ ዘመን እንድላሰላ ምኑና አንተ ስማኝ ይለን ምንም ቢሆን አልጋሰሰሽ ነው አይደል? ወራት ነው ያለው። ተነሻው ከጋርዶቹ ማለት እንዴት እጅሽ እንደምጣው ታያለሽ አይደል? መፍጠን አለብን ሰዓት የለንም ጫማሽ እሺ። ፍሬም ሰላም እሺ እንዴ ናችሁ? ፍሬም ሰላም ጫማውን ይዘሽው አይደል እንዴ ወዛ ገታረጂ እንዴ? ምን ታደርጊ? ሰላም ነው ሰላም ነው ሰላም እሺ ሰላም እሺ እ ኤደን ማለት አንቺ ነሽ እንዴ እንኳን በርጫ ቤታችንን በሰላም ተቀላቀልሽ ዳዊት እባላለሁ የዚህ ጫት ቤት ጠቅላይ ሚኒስትር ነኝ ሰው ጫት ሲገዛ እኔ በቆ ባቀጠለ ተቀላቀል ታዲያ ጠቅላይ ሚኒስትር አልባል ስለዚህ አባቴ ላንተ ነው ተጣሪነት የመጨረሻ ያጂ ለምስራቅ አፍሪካ የተቸረ ምርጥ ገጸ በረከት አረንጓዴ ያጅና ቴንክ ዩ ኦኬ አመሰግናለሁ ተዋት በቃ ካልኳት አታጨናንቀስ ምን ነው አረ ጫት አይቀምማ ዳቦ ቆሎ ነው የሚበላው ያ ደግሞ ብላች ፍቅር እዚህ ምታያቸው ነጋዴዎች ደላሎችም አሉ አብዛኛው ጋዜጠኞች ናቸው እና አንተ እዚህ ምትሰራለህ እንዴ ሰዎች እኮ ሚጋዎች ናቸው ትንሽ ሲቀሙ እውቀት እንደው አይፈሳቸዋል አይገርምሽም ያ ደግሞ እኔ የመጨረሻ ይመቸኛል ታውቂያለሽ ቆይ አንቺ ግን ሂሮሽ ማን ነው እኔ ጉልድበር ጆን ሲናም ቢመጣ የነሱ ደሞ ሂሮ ማን እንደሆነ ታውቂያለሽ? ዘራቆብ ይባላል።
ቆም ዘራቆ የፍልስፍና ጀግና ነበር። ቆይን ሳምድናቸው ፈርቆች ታያቸው ባክ ብርጫ ተከተው ነው አይገርም? ምን ማለት ነው? ማ ጫት ተከተው ነው? ጫት በክትበት መልከታታ ብርጫ ማ በክትበት መልከታይ ፈጥተው ያው ከዚህ በዘመን ምን ተከተዋል እንዴ? ፍሬንዶች ፍሬንዶች አንዴ ላይቭ ይገባ ስለሆነ ጸጥታ ፒስ። አድማጮቻችን አሁን ደግሞ በትራፊክ ፍሰቱን የምንተካተልበት ክፍለ ጊዜ ላይ ደርሰናል። በወሌ ድልድይ አካባቢ የሚገኘው ትራፊክ ፍሰት ሊዘግብልን ጋዜጠኛ ያሬድ መስመር ላይ ይገኛል። ሄሎ ያሬድ። ምን ይጋልኩ? ሄሎ ሄሎ ያሬድ ይስማሃል? ሄሎ እስኪ ትራፊክ ፍሰቱ ምን ይመስላል? እዚህ በወሌ ድልድይ አካባቢ የሚገኘው የትራፊክ ፍሰት ሰላማዊ ነው። ከዚህ ከላይ ከኦሎምፒያ አካባቢ ትንሽ መጨናነቅ ይታይበታል። እዚህ መንገዳችን ላይ አንድ ወንድሜ ይታየኛል። ወንድሜ እዚህ አካባቢ የሚገኙ የትራፊክ ፍሰት እንዴት ታየዋለህ? እንደምትመለከተኝ እኔ እግረኛ ነኝ፣ ብዙም ማሳሰቢ ነገር እስካሁን አልተመለከትኩም። ስለዚህ ሰላማዊ ነው ማለት? ሰላማዊ ነው። ወንድሜ የትራፊክ ፍሰቱ እንዴት ተመልክተዋል? Is what you need, I've never had to give. If you need some affection, baby, these are open arms. Open arms. Open arms. Open arms. Huh? Open it's closing in your face. I'm right here, I'll be right here. Sersa, give me a little bit of water. ስን ቀይር እንጂ ዝግጅቱ እኮ ሊጀመር እናንተ መምጣት ብቻ ነው የሚጠበቀው ብሎ እኮ ነው ኢንጂነር የደወለው። አንቺና ሰርዘይ ነው? ምን ማለቴ እኔ ትንሽ ዘግየት ብዬ ደርሳለሁ። እዛው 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 ውሃ ይዘህ መግባት በፍጹም አንተ ለምን ውሃ እኮ ነው? የሚኒስተር ነገር አለ እኮ ነው ስትሪቱን የምታቀርበው። ታዲያ እሷ ከዚህ ማቅረብ ከኔ ዋጋ ምን አገናኝ? ኮንታሚኔሽን ታውቃለህ? የውሃ ፒቪሲ ነው የሽንት ቤት ፒቪሲ አንድ ላይ ይቀበራል? ይቀበራል። ቀበል ታ ታ
ወጣጥ ካሜራ ይዘሽ በፍጹም ማለት አይቻ ኢንጂነር ሁሉም ነገር በጠነቀቀ እየተከናወነ ነው። አሁን የቀረን የተቀየጠውን ፕላስቲክ ለሄደን ጓደኛ መስጠት። አደራ አሁን እንዳትሰጧትና እቅዳችን ሁሉ እንዳይበላሽ። ለምን? ዳባቶስ ከሆነ አልመጣማ። ደጋግመው ደውሉላቸውና ደጅቷ እኮ በውሃ ጥም ተቃጠልኩ እኮ ያለች። ሄሎ ነገር አበቃ ቀረ ማለት ነው? በጣም ይቅርታ አስቸኳይ ስራ ላፊ ነገት ሞይ ነው። ምን? አዝናለሁ የልጄ ደስታ ነገም ይደርሳል። የህዝብ ኃላፊነት ግን ሁሌም ትኩስ ነው። ስለዚህ መምጣት አልችልም። ጨረስክ? እንዳትሰጧት። እስከ መቼ? እስከ መጨረሻው። ምን ማለት ነው እስከ መጨረሻው? ቃ አባቷ አልመጣም ብሎ አሁን ስልክ ደወለ እና ቃ እናማ የተዘጋጀው ውሃ እንዳትሰጧት እንዳትሰጧት። በፈረስ ይምጣልኝ በሚለሰልሰው በፈረስ ይምጣልኝ በሚለሰልሱ መቼ በቅሎ ያውቃል እንደሱ ያለሰው መቼ በቅሎ ያውቃል እንደሱ ያለሰው የኔ የኔህ ማለት ላንተ ሙዚቃ ነው ላንተ ሙዚቃ ነው ትዝታ ነው መውደድ ናፍቆት ነው ተረዳ ትዝታ ነው መውደድ ናፍቆት ነው ተረዳ
አየሻት ልጃችን? እነሆ የመድረኩ ፈርጥ ነበረች። ዋዋ ዋስቱ እንዴት መጣ? አልመጣም ብለሃል ነበር? እንዴት መጣ? አው ስለተሰጠኝ ኃላፊነት ስን መምጣቴን ሰዎች እንዲያቁ ስለማልፈልግ ነበር። ለምን? ሚኒስትር ኮኔ አብርሃም ሊንከን እንዴት እንደተገደለ ታውቂያለሽ? ባንድ የጥበብ ትርኢት ላይ አንድ ማንነቱ ባልታወቀ ሰው በሽጉጥ ተተኩሶ ተመቶ ነው። ካቦ አረጀለሴ እቺኳ በውሃ ጥም ልትመርሽ ነው እኮ። እኔ አንተ መቀኛ፣ እኔ አንተ ጀለስ መቀኛ። አረ ፍሬንድ እቺኳ በውሃ ጥም ልትመርሽ ነው ያልኩ። ፍሬንድ እኔ እናንተ ጓደኛ ደሞ በለበለ ጓደኛ አረከኝ እንዴ? ወጣጤ አረ ዘፍና እንደጨረሰች የሚጠጣው አብን ሰጣት ምን አለበት? ምን ችግር አለ? ሰጧት ቢራ፣ ቢራ ሰጧት። ስማ እንዴት ታየኝ? እንደው ኢንጂነር እኮ ነኝ። ስማ ካወክ በአንደኛ ማዕረግ የተመረቅኩ ኢንጂነር ነኝ። አረ ጀለሴ አንተ ድሮ ትምሮ ቤት ይሆናል ተወዳድረ ከተማሪዎች መሃል አንደኛ ወጣው። አሁን ግን ከጊዜው ጋር ተወዳድረ ቢሆን ኖሮ መጨረሻ ራሱ መውጣት ይጸዳባለ። ምን ሰምታል ባክ? አውቀሽ ሞተሻል። አቤት ኢንጂነር። ነገር አሁን መጥቷል። እኛን ተቀላቀለ። ዋት የተቀየጠው ነው ሀይዛ መሰለኝ መሰለኝ። አለ በጥንቃቄ አስቀምጪው። በጥንቃቄ በጥንቃቄ። መልካም አሁን ልትሰጣት ትችላለህ። ምን ትችላለህ? ስጧት እንጂ። ታዲያ በቅርብ ርቀት ሆናችሁ ተከታተሏት። ኢንጂነር ውሃውን ጠጣች? አልጠጣችም። ለምን? ምንድን ነው? አይ ኢንጂነርን ነቅታችሁ ጠብቋት ብዬ ያልኩት ነው። እንደ ዛሬ በልጄ ኮርቼ አላውቅ። አይሻርሊ ነፃነትን ጥቅም እምነዋም እለያሻንጋላዳ ፉሊንዲላ እማኛቡሳ ሱባኖሞን እነዋሙታቲለ ቢጊዛ ዮሞኖማኮቴ ኦኛናዋም እውቶጊለ
ስማሪቮ ቆይ ምንድነው የተፈጠረው? አረ በእናትህ ቸኳላ አስፈልጊው ንድርጊት ነው ያደረገችው። ሄሎ ኢንጂነር ውሃው ማን ይሰጣት? አረ እኔም ግራ የገባኝ ነገር እሱ ነው። እንዴ ግባና አፋጣቸው። ማን እንደሰጣት ባይጣራ እንኳን ድርቅ ብለ የግዛ ጓደኛው እንደሰጠቻት አድርጋ አላቀባት። እሺ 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 ማን ነው ውሃውን አሽሙቆ ያስገባው? ማርሴሎ ማን ካቦ ማርሴሎ ማንንም ይሄን ያህል ወንጀል ፈርቶ ከደሙ ሊነሳች ማንንም ማርሴሎ ማውን አራክ ታስፈራራናለህ? ዘንበል አንተ ግንባር እንዳለ ያስፈራራልሽ ጉስና ዘንበል እስቲ ወንደ ለሞክረው እኔ ነኝ ሰጠው። ምን ከታ መጣሽ? እኔ እንጂ ብቻ አግኝቼው ቅድም በር ላይ ሁላችንም ተፈትሽና አይደል እንደገባነው? የታል ሐሺሽ ደንዛሽ ስተጠቅማ ነበር ነው ያለኝ እንጂ ደግሞ እኮ ያቺ ጓደኛዋ ለምለምነች አሉ ከውሃ ጋር ቀላቅላ የሰጠቻት። ላንትሬትሽ እንዴት ነበር? ባውይ ዋው ኢዝ ቢዩቲፉል በታ አንተ ባት መጣም እኔ ልጅ እንደ ሻማ ሳበራልን ያመሸሁት ታንቺ አክሰሪቫ ብቻ ከሆነ ሰዓት በኋላ በጣም ደግሞ ነበር መሰለኝ የሆነው ላላስታውሰው። ባውይ እዚህ ቤት ራሱ እንዴት እንደመጣው ላስታውሰው። የኔ እናት አንቺ ማምኑ አውቀሽ? ወይ ባቢ ሳቱ ዲሱሚዶ ኮሊን ክፍለ ከተማ አትላንቲና ቱሪዛሬ የሚቀመቀሙ ኢንጂነር ትላንትና ስለመጣ አመሰግናለሁ። ቆይ ቦርሳዬን ላምጣ ነው ያለችው? እና እንድትፈቀድክላት
እኔ መንገዴ መጠቆም እንጂ መከልከል መብት የለኝ። እኮ እንዴት? ይሄ ዲሞክራሲ መብት ሆነ? ለመሆኑ የዛሬው ነጥብ መጽሔት አይተኸዋል? አቤት ምን? አስቸኳይ ስብሰባ። እሺ እሺ፣ መጣሁ። እሺ፣ ለምንድን ነው የፈለጉ? አስቸኳይ ስብሰባ አለ ነው። ይሄዋ በቃ መጽሔቱን አይተው ነው ማለት ነው። ሌላ ምን ታሪክ ነው? ላይ ተመለሽ። ለምን መሄድ ስለማትቺ? ባብዬ እየቀለድክ ነው። ካሁን በኋላ ይሄ ሙዚቃ የሚባል ነገር ታቆሚያለሽ። ምክንያት? ምንም አይነት ምክንያት አልፈልግም። አስራ ሰባት አመት ሙሉ በትጥቅ ትግል፣ 21 አመት ሙሉ በሰላማዊ ትግል ያሳለፍኩት ለልጄ ነጻነት ነው ስትል የነበረው ይህ ነው ለኔ ያወረስከው ነጻነት? ተይኝ ደም ተይኝ። አባቢ እውነቱን አትፍራው። ክፍሉ አስገቡና ቆልፉባት። ካሁን በኋላ ከአካዳሚ ትምህርቷ ውጪ ሌላ ምንም ነገር እንዳትማር። ወሰዷት። ልቀቀኝ እባክህ። ረብና ታቦ በቃ አስተባብ ደርሰው ቴ ሆነ አይደል? አራ ይሆነ በጭራሽ አይሆነ።
ህይወቴን እንደ ጨው ላጭር ግዜ አጣፍታ ከምትለየኝም እኔ ሞቴን እመርጣለሁ። የፍቅር አምላክ እንደሆነ እንዴ ጨክኗል። እንግዲህ ነው ሃይማኖት ስለሌለኝ ሃይማኖታዊ ማጽናኛ ከኔ እንዳጣብቀ ቆይውል። ሴት ብትሄድ እኮ እለንንም አይመስል መቼ ማራገኝም አይገርም። ስልጣን ሳትል ብር ሳትል ሰማ ንጹህ ልቧን የሰጠች ነጭ እርግብ እኮ ነች። ስንጫ ስተኛ ለቀቀው እስቲ። ውይ አራዳ ጫት አይቀም ዳቦ ቁሩ ነው የሚበላው። እሱን ተወው ዛሬ ቀርቷል። ነት የለ ሙዚቃ የለ ለክብራ የምትጨነቅ ቲኔጀር ሰጥቻለሁ። እንዳንተ አይነቱ ደመ ሙሉ ወጣትነቱን ተጠቅሞ በፍቅር ማንበርከክ ያቀተው በር ተዘግቶባት ምትል ጭምት ሆናለች። ተነሲድ ደሞ የፍቅር ወሬ ምረጥ። ይሄ ሲሚንቶ ያነሰው ህንጻ መጨረሻ የሌለው መንገድ ተቋራጭ ይያልክ ልቧን እንዳታወርቅና ጭራሽ እንዳትጠላ። በጣም ጥሩ አጋጣሚ። ተነሲድና ተቀበላት። ይሄንን ምግብ ጥርግ አርጋ ካልበላች አንተ ትከዝወል። የኔ አካል የኔ ሆነሽ መናውን ስንሻለ አንጀቴና ልቤ ያው ተችልሻለ። የኔ አካል የኔ ሆነሽ መናውን ስንሻለ አንጀቴና ልቤ በእውነት በእውነት አሁን የሚሰማሽ ስሜት በደንብ ነው የሚሰማኝ። በደንብ አንድ ንድፈ ህንጻ ካርታ ሰርቶ ካርታውን ሳያስረክ በሳት ከተቃጠለበት መሐንዲስ ለይቼ አላየው። እመኝኝ አሁን የመጣሁት ስለ ስነ ህንጻ ስለ ካርታ ላወራሽ እኮ እና ስለምን ልታወራ ነው የመጣሁት? እንትን ስለ ፍቅር ምን
ማለቴ የቤተሰብ ፍቅር አለ የእንሳት ፍቅር አለ የተቀራኒ ጾታም ፍቅር አለ የስነ ህንጻም ፍቅር የመንገድ ተቋራጭም ፍቅር አለ ስለየትኛው የፍቅር አይነት ልታወራ ነው የመጣው ማለት ስለምግብ ፍቅር ምግብ አሻል እንድትበይ አንተ የምታወራው በሙሉ ኤክስትራ ነገር ነው። ሆድ ሚሞላ ጭንቅላት ባዶ ሆኖ ዋጋ የለው። እኔ የትኛው ፍቅር እንደናፈቀኝ ታውቃለህ? የነጻነት ፍቅር። አዎ። Of course. አንተ እንታ ፋውንዴሽን ከሌለው ምንም ትርጉም የለው። ትርጉም የለው። አንድ ሰው ካልበላ ላልተወሰነ ጊዜ መኖር ይችላል። አትከለለው ዳይሆናል እንጂ አይሞት ለጻነት ከሌለው ግን ስቡንን ተስማት ቴ አባትሽ ማ ተፈረጂ ቴ ምን ያደርጉሳቸው ተመልከች አባትሽ ምን ፍረድ ይለ እንደረርኩ ቆመ ስታይል እኮ ያለው ይመስላል እንጂ ሞቻለሁ ታይታይ ታይ አይባልም ለሰው ያፈቀርኩ ይያልሽ ነው እንዴ አመለጠኝ ነው እንዴ ምን ታወራው እህ ቶርታ እኔ ቶርታ አመሰግናለሁ እኔ ማለት ዝኩን ይብኮ ተርተር ያለው መጀመሪያውን ተርተር ያለው ግርማ ሞገስ እንዳለው ኮንዶሚኒየም ከላይ ከግር እስከ ራሴ ስታይ አርተለ እነነ ማይዘርናርደስ ማይዘርናርደስ ሄሎ ታምቤ ወይ እድዬኔ ቆንጆ አለሽ ምኖራት በለ ምን ሆንሽ ካሉትም ከሞቱም በታችሁኝ ይላለሁ ምን ልሆንልሽ እኔ ቆንጆ ቆይ ምንድን ነው የተፈጠረው አረ ላሽ ቤ በቃ አይጠቅምሽም አሁን ስላለሽበት ሁኔታ ብቻ አስረጅኝ እኔ ቆንጆ ታምቤ ወይ ራበኝ ጌታ ምን ልሆንልሽ ምግብ እኮ አይደለም ሰው እንደ እንጨራ ራበኝ ሰው እንደ ውሃ ጠማኝ ከሰው ጋር እንዳልገናኝ በር ተዘግቶብኛል ምግብ እንደ ውሻ በበር እየተወረወረልኝ ነው የምኖረው። እሺ ላሚስ አረ ከትሪቱ በኋላ ቤተሰቦች እሽት እንዳደረሱ አተን ያላቅ ቆይ ላባቢ እኔ ራቆቴን ያለበት መጽሔት ማን ነው የሰጠው? እርቃኔን በልደትዬ ምን የሚለው መጽሔት ላይ ነው? ቶራቦራ እንዴ? ቶራቦራ እኮ እዛ ባለፈው የሄድንበት ጫት ቤት የነበሩት ልጆች ናቸው እኮ የዚህ መጽሔት ዋና አዘጋጆች። ምን ሰማሪው? ቆይ ምንድን ነው የተፈጠረው? አረ በእናትህ ቸኳላ አስፈላጊ ነው ድርጊት ነው ያደረገችው። ዴቫ ጌታ ሜችክ ፕሮግራሙን የምታቀርበው መቼ ነው?
ነገ ኦኬ ስለዚህ ለተዘግባለ ማለት ነው እ ውሻ ልጅ ጉር ሰርቶኛል ማለት ነው ግዴለሽ ምይወልሽ እኔ ለማንኛውም አጣርቼ እደውልልሻለሁ በሰው ስልክ እኮ ነው የምደውልልህ አንተና ወርቼ ከጨረስኩ በኋላ ዘጋዋለሁ ሰዓት እንዳስፈልገው ታዲያ ፊኒሽን ጓላ ሳምሩ እምን ይጨመርልሽ በቃ ኢንጂነር ከጎኔ ካለ ሁሉም ሙሉ ሁሉም ሰይን ሄዲ ድሮንም እኮ ሪናትሽን አልሰማ ብለሽ እንጂ እኔ መቼም ላንቺ መጥፎኛ አይደለም ታውቂያለሽ አይደለ ማሚ ቃልሽን ባለመስማቴ በጣም ይቅርታ ምንም አይደለም ቆንጆ ምንም አይደለም ሄዲ እንደው እንጂነር ተመችቶሻል? በጣም እኔ እኮ ቶርታ ስትለኝ አይኖቼ ማመን እኮ ነው ያቀተኝ። ባይነ ነው እንደ ነገርኩ። አሁ እኛ እንጂነሮች ውበትን ፊል የምናደርገው ባይናችን። እዲ ግን ምንድነው ባንዴ እንደዚህ ሐሳብሽን ያስቀያሽ? የኢንጂነር ህንጻ ህንጻ ሚል ጨዋታው እስከመቼ እዚህ ቤት ኩርምት ትብለሽ ትቀመጫለሽ? ከኢንጂነር ጋር ወጣ ብላችሁ ፍሌቨር ነገር ጠጡና ተመለሱ። መቼም ያው 18 አመት ሞልቶሻል አይደለም እንዴ? ህፃን አይደለሽ። ይሄ አባትሽም ቢሆን ነፃነት ነፃነት የሚለውን ነገር እኔ ፈቅጄልሻለሁ። ወጣ ብላችሁ ዘና ብላችሁ ነው። ማሚያም ሰግናለሁ። ምንም አይደለም። Shout out to that cash money, young money and all that, man. Let's go, Mac, man, I see ya. Anta usha usha lich. Gwadinya yin habiyi. Mister Imba ka fili beya diro yota ta ginyala. Leon beya mes yetu le. Dambu bach arar lemish. Kantu. Eh, yeso mahiraba. Anta namidun ma karagato. Ziga anta. Kwe sile yetu nga waritim no mchoro anta. Anta sile mta zaga jut mes yetu. Al yazi mes yetu yaita hata nam chwa? Yazi no ritim mako. Ay chwa lio dem. Asayyal. Isti asayyi, wendin. Asayyal. Asayyo. ስለዚህኛ ወርት ማርና ሳዩ ሳይ ይዳሳይ እዚህ ላይ ሶፍቷል ሚስተር በየረተ አለ እዚህ ላይ ሶፍቱ አዩ አለ ተረጋጋ ኮየው መጽሔቱ ራሱ እና የኔ ከንፈር በከንቱ ነበር ማለት ነው ደግሞ ይሄ ሰው ከንቱ ፈይነው ሲበቃ ተረጋጋ ወምሴ ይልቁንስ ራቁት ገራ የሚኒስትር ልጅ ማምን ይያል ከዚህ ጋዜጠኞች በተሰብሰቡበት ሚስጥርን አታባክን እሺ ሚስጥር እንጠብቅ የኔ መቤት እናትሽ እኮ የአዲስ አበባ ማስተር ፕላን እኮ እየሰጡኝ ነው ማስተር ፕላን ኢንተረስቲንግ አሪፍ እስቲ ስለ ዲዮፊታቱ ይወታችን አስቢ በሞዛይክ እና በግላስ የተሰራ ጂ ፕላስ 3 በዛ ላይ ስታንዳርዱን የጠበቀ ኪችን እዛ ላይ ሻማ ለኩሰን በፍቅር ምን ነው ምን ገጠረ እሄ በራችን ነው ያለው ሸራተንን ታቀዋለሽ መንገዱ ለቀም ያለ በቃ እንደው ጠዳ Hello.
ሄሌን ቆንጆ አራንቺ ምጥይ መጽሄቴ ተራቦራ ምንም አይነት ያንቺን ርቃነሽንም ሆነ ሌላ ሰብናሽንም ያጎርፍ ነገር አልጣም እኮ ምድሩም ታወራው ፊስባክሽ ተረጂኝ የፋዘርሽን ስልክ ብቻ መስጂልኝ ምን አባቢ ራሱ አይደል እንዴ እንድታገድ የፈለገው ለፋዘርሽ የተገጫቸው የላይኛው ከቨር ፎርጅ ተሰርቶ ነው እልሽ አሁን ምንም ነገር አትጨናነቂ የፋዘርሽን ስልክ ብቻ መስጂልኝ እሺ እሺ በቃ ቶሎ በለሽ Hello. Yeni konju dersoñal. Hello. Thank you. Hello. Fikr. Samaj. Fikr. Hello. Hello. Yo, tasha. Kallala watñ indi benar. Yeni gerdum benar charge bu yedeko battery. Yedeko charge tarigilñ yalesh. Yalesh. Ah, redewul nebere charge. Ya nagaru. እኔ ምን? አህ በቃ አባቷ ለማነጋገር ቆረጥክ ማለት? አዎ ደውዬማ ቀጠሮ አስይዣቸዋለሁ። ሼሞ ግን ታቃለ የገባቸው ሙደኛ ናቸው። ለማንኛውም እኔ ደርሼ ልምጣ። እሺ ወጣ። ሶሪ ገነ ታታይ። በቃ ነከው ፒስ እሺ ወጣ። ቻው። ወጣጤ ልጅን ተጫውቶባታል አሁን ልጁን ፈልጎ ማግኘት ቀላል ነው ሰማችሁኝ እዚህ ኪነት ተብዬ መሰረቷን የጣለችበት ቦታ ትሄዱና በዚህ ቁጥር ላይ መጀመሪያ ባለው ዲያል ታደርጋላችሁ ስልኩን የሚያነሳው ሰውዬ ይሄ ፍቅረኛ ነኝ ተብዬው ግለሰብ ነው እንደው በያስከው ሽጉጥ ባሩን በለና ግደልልኝ ይሻላል ከክብሬ ዝቅ አርጎ ያዋረደኝ የማን ኩታራቂ በቀብቶ ይመለሱ ነው የምትለው? ሀ? ዳይ ፍጠኑ። ጀን አጉል ባህር የሚያሳየው መጽሔቱ ወይ ነገራ ደሙ ለዚህ ነው እንዴ ሰዓት ለብሰ ሰዓት ጎርሶ የመጣው መጽሔቱን አሰጡኝም እ የታለ መጽሔቱ ምን መጽሔቱ የታለ እ መጽሔቱ
የትኛው ነው ትክክለኛው? የትኛው ነው ትክክለኛው? ምን? የምን? አንተ አይደለህ እንዴ መጽሔቱን ያመጣኸው? ቢሆንስ? እኮ እንደዚህ እውነቱን አውጣ እንጂ ገና ለገና ልጄን ለማግባት ብለህ ተንኮል ሸርበህ የመጣኸው አንተ ራስህ አይደለህም እንዴ? እኔ እውነቱ እነግርሃለሁ። የኤድዬን ፎቶ መጽሔቱ ላይ ቆርጦ እንዲለጥፍበት ያዘዘችው ማሚ ራሷ ናት። ሰርጽዬ፣ ምን ነው ጠቃር አራባህም? ሂድ ሂድ፣ ግባ፣ ሂድ ወደ ሂድ። ወዴት ወዴት እያሸሸሽው ነው? እንዴ ነገር አደግሞ አሁን ይሄ ልጅ ነገር ምን ያውቃል? ህፃን አይደለም እንዴ? አውቃለሁ። እኔ ሁሌ ላንቺ ህፃን ብቻ ነኝ። አባቢ ኤደንን ፍታት። ያኔ መኮል ሄዱ መድኃኒት በኋላ ተቀላቅሎ እንዲሰጥ ተዘዘችው ማሚ ራሷ ናት። ሰርጸ ዝጊ አንቺ። አባቢ ኤደን አስሯታል እኮ ባክፍታት። አስሯታል? አዎ። ለምን? ጠባቂዎቿን ፍቅረኛዋን እንዲገሉት እዛችን ስለናቋቸው እንዳታስመልጠው ነዋ። ምንም ነገር ሳደብቁ ነገር ሁሉንም ነገር ደርሼበታለሁ። እሺ፣ ወጣቱን ገደላችሁት? ተናገር። እርምጃ ወስደንበታል። ባንቺ እምነት ነበር። ስለ ነጻነት ካንቺ ተማርኩ ሄደን። እና አሁን አመንክ? አባቢ መፍጠኝ ይኖርብናል። ታምራት አደጋ ላይ ነው። ታምራት ማለት የመጽሔቱ ሚስጥር የነገረኝ ወጣት ነው? አዎ አዎ፣ መፍጠኝ ይኖርብናል። ቆይ ቆይ፣ አትልፊ። ለምን? አልገባኝም። የተፈጠረ ነገር አለ? ያው አዲስ ነገር አለ? ንገረኝ እንጂ ባቢ። እ? ምንድነው? ገደሉት? ገለውታ ልጅ። ጌቴ የሆነ ሰው በር ላይ አስገባኝ ይላል። አስገባው። ግባ በለው። ገደላችሁት? አረ ሞባይልስ? ቆይ ምንድን ነው የተፈጠረው? ቆይ ምን ተፈጠረ? ምንድን ነው የሆነው? ነገር በእናትህ
ጋር ልጅስ ሌላ መስልኩ አንኩ ለጻንቲ ናቅጫ ቼኒ Give me freedom, give me fire, give me reason, take me higher. Oh, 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 oh. Fire, give me reason, take me higher. Oh, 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 oh.